ዛሬ ሮቴሽን ከባለፈው የቀጠለው ነው የምናየው ማለት ነው። ከባለፈው ጋር ተመሳሳይ ነው፣ የተወሰነ ነው የሚለየው። እሱ እናያለን መጨረሻ ላይ። ኤክሰርሳይዝ 6.10ን እንሰራለን። ወደ ኤክሰርሳይዝ ከመሄዳችን በፊት ግን ባለፈው ያየናቸው በብዛት ማለት ነው ነምበር ኤንድ ዜሮ፣ ይሄ ሴንተር ኦፍ ሮቴሽኑ ይሄ ቢሆን ተብሎ ተሰጥቶን ነው ማለት ነው፣ ከዚህ በፊት ስናይ የነበረው። ስለዚህ የባለፈው ሮቴት የምናደርገው ይሄ እንደዚህ ፖይንቱ የተሰጠን የሆነ ነንበር እና የዋይ ቫሊዩ ግን ዜሮ ሲሆን ነበር ማለት ነው። ለምሳሌ አራት እና ዜሮን ይህንን ሮቴት አድርጉት አቦት ዘ ኦሪጂን በሆነ ዲግሪ ማለት ነው። ሌላ ለምሳሌ አምስት እና ዜሮ፣ እቺ የዋይ ቫሊዩ ዜሮ ላይ ሆኑ ማለት ነው። ስለዚህ ሮቴት የምናደርገው ነገር ያለው ምን ላይ ነው? ኤክስ አክሲስ ላይ ነው ማለት ነው ያለው። የዛሬው ግን የምናየው ምንድን ነው? የኤክስም የዋይ ቫሊዩም ቁጥር ሆኖ ማለት ነው። ቁጥር ሆኖ ነው የምናየው። ቁጥር ሲሆን ምንድን ነው የምናደርገው? ሮቴት ስናደርግ ቴረም ሌት አር ቢ ሮቴሽን ስሩ አንግል ቴታ ቦት ዘ ኦሪጂን ኢፍ ሮቴሽን አት ቴታ ኤክስ ኤንድ ዋይ ኢዝ ጊቭን ባይ ኤክስ ኢሜጅ ኦፍ ኤክስ እንደ ኢሜጅ ኦፍ ዋይ። ይሄ ሮቴት ካደረግን በኋላ የምናገኘው ቫሊዩ ማለት ነው። ስለዚህ የኤክስ እና የዋይ ቫሊዩ ተሰጥቶን በሆነ ዲግሪ ሮቴት አድርጎ ተብለን ስንጠይቅ ሮቴት ካደረግን በኋላ ያ ፖይንት ምንድን ነው የሚሆነው ማለት ነው። ኤክስ የኤክስ ቫሊዩ ምን ይሆናል? ኤክስ ኮስ ቴታ፣ ኤክስ ኮስ ቴታ ማይነስ ዋይ ሳይን ቴታ ነው የሚሆነው ማለት ነው። እቺኛዋ ደግሞ የዋይ ፕራይም ደግሞ ይሄ ሮቴት ከሆነ በኋላ ኤክስ ሳይን ቴታ ይቀየራል። አልያችኋል? እዚህ ጋር ኤክስ ሳይን ቴታ ፕላስ ዋይ ኮስ ቴታ ነው የሚሆነው ማለት ነው። ዋይ ኮስ ቴታ ይሄ እንደዚህ፣ እነዚህን መያዝ ነው ያለባችሁ ማለት ነው። የዋይ ቫሉም ኤክስ ቫሉም በቁጥር መልክ ከተሰጠን ከዜሮ ውጪ ከሆነ በዚህ ነው የምንሰራው ማለት ነው። በዚህ አንድ ኤግዛምፕል አለ እዚህ ጋር፣ ኤግዛምፕሉን እንስራ። ኤግዛምፕል ቱ ፋይንድ ዘ ኢሜጅ ኦፍ ዘ ፎሎዊንግ ፖይንት አንደር ሮቴሽን ባይ ኢንዲኬትድ አንግል አቦት ዘ ኦሪጂን። ይሄ ዋን ኢንደ ስሪ የተሰጠን ፖይንት ነው። በሰላሳ ዲግሪ ሮቴት እንድናደርገው ነው የተጠየቅነው። ምን ብለናል? ይሄ ሮቴት ሲሆን ይሄ ፖኤች ፖይንት በሰላሳ ዲግሪ ሮቴት ከተደረገ የት ጋር ይሆናል? ፖይንቱ የት ጋር ነው የሚያርፈው የሚለውን ስናይ የምናደርጋለን ማለት ነው። እዚህ ጋር ምንድን ነው የምናደርገው? ኤክስን ለማግኘት ምን አለ? የኤክስን ቫሊዩ ሮቴት ከሆነ በኋላ ለማግኘት ኤክስ ኮስቴታ ኮስቴታ የተሰጠን አንግል ሲቀነስ ዋይ ሳይን ቴታ ነው ኮማ፣ የዋይን ደግሞ ዋይ ፕራይም ደግሞ ኤክስ ሳይን ቴታ ፕላስ ዋይ ኮስ ቴታ ነው የሚሆነው ማለት ነው። ዋይ ኮስ ቴታ። ስለዚህ የኤክስ ቫሊዩ እዚህ ጋር ዋን ነው አይደለ? ዋን ታይምስ ኮዝ በሰላሳ ዲግሪ ስለሆነ ቴታ ሰላሳ ዲግሪ ነው ማለት ነው። ስለዚህ እዚህ ጋር ሲባዛ ለማለት ነው፣ ወይ ደግሞ ቅንፉስ ማድረግ ትችላላችሁ። እዚህ ጋር ሲባዛ ኮስ 30 ማለት ነው። ኮስ 30 ማይነስ የዋይ ቫሊዩ እዚህ ጋር ስሪ ነው። ስሪ ሳይን ቴታ ሳይን 30 ማለት ነው። ሳይን 30 ኮማ እዚህ ጋር የዋይ ቫሊዩ ደግሞ የዋይን ለማግኘት ኤክስ ዋን ነች እዚህ ጋር ሳይን ቴታ ሳይን 30 ማለት ነው። ሳይን 30 ፕላስ ዋይ ስሪ ነው። ስሪ ኮስ ቴታ ኮስ 30 ማለት ነው። ስለዚህ እዚህ ጋር ኮዝ 30 ማለት ከዚህ በፊት እንደምናውቀው ሩት 3 ኦቨር 2 ነው። ሩት 3 ኦቨር 2 ታይምስ 1 ሩት 3 ኦቨር 2 ይሆናል ማለት ነው። ሩት 3 ኦቨር 2 ማይነስ ሳይን 30 ማለት ደግሞ 1 ኦቨር 2 ነው። 1 ኦቨር 2 ታይምስ 3 3 ኦቨር 2 ማለት ነው። ይሄ የኤክስ ቫሊዩ ነው ማለት ነው። ይሄ ኤክስ ቫሊዩ ነው። የዋይ ቫሊዩ ደግሞ ስንት ይሆናል? ሳይን 30 ማለት ዋን ኦቨርቱ ነው። ስለዚህ ዋን ኦቨርቱ ነው፣ ምክንያቱም በአንድ ስለሆነ እዚህ ጋር የሚባዛው ሲደመር ኮዝ 30 ማለት ሩት 3 ኦቨር
ቱ ነው። ሩት ስሪ ኦቨር ቱ ታይም ስሪ ስሪ ሩት ስሪ ስሪ ሩት ስሪ ኦቨር ቱ ይሆናል። ይህንን ማቃለል ትችላላችሁ። ሩት ስሪ ማይነስ ስሪ ኦቨር ቱ ማለት ነው። ኮማ ይሄኛው ዶኖሚኔተራቸው ከተመሳሳይ ስለሆነ ከላይ ያሉትን ቀጥታ መደመር ነው። ዋን ፕላስ ስሪ ሩት ስሪ ኦቨር ቱ ይሆናል ማለት ነው። ስለዚህ ሮቴት ከሆነ በኋላ ኤክስ ፕራይም ኮማ ዋይ ፕራይም ምን ሆነ ማለት ነው? ይሄን ይመጣል ማለት ነው። በዚህ መልኩ መስራት ትችላላችሁ። ቢ ላይ ያለውንም በተመሳሳይ ሁኔታ ነው የምንሰራው። አሁን የጻፍን ፎርሙላ ነበረን። ኤክስ ፕራይምን ለማግኘት ምንድን ነው ያለው? ኤክስ ታይምስ ኮስ ቴታ ማይነስ ዋይ ዋይ ታይምስ ሳይን ቴታ። ይሄ የዋይን የኤክስን ቫሊዩ ሮቴት ከሆነ በኋላ ለማግኘት ነው። የዋይ ቫሊዩ ደግሞ ሮቴት ሲሆን ኤክስ ሳይን ቴታ ኤክስ ሳይን ቴታ ፕላስ ዋይ ኮስ ቴታ። በዚህ መሰረት ነው የምንሰራው ማለት ነው። ስለዚህ እዚህ ጋር 880 ማለት 810 ማለት ይሄ አንድ ዙር እንደዚህ ስንዙር 360 ነው። ሌላ ሁለተኛ ዙር ስንጨምር 720 ነው። ስለዚህ ለ810 90 ይጎለናል። ስለዚህ ይሄ እዚህ ጋር ነው የሚያርፈው 90 ዲግሪ ላይ። ስለዚህ የ810 ሪፈረንስ አንግሉ 90 ዲግሪ ነው ማለት ነው። ስለዚህ 90 ዲግሪ ላይ ደግሞ የኤክስ ቫሊዩ 0 ነው፣ የዋይ ቫሊዩ ደግሞ 1 ነው ማለት ነው። ስለዚህ ይሄ 810 ዲግሪ ማለት 90 ዲግሪ ከማለት ጋር እኩል ነው፣ ከሪፈረንስ አንግሉ ጋር እኩል ነው የሚሆነው ማለት ነው። ስለዚህ ይህንን ስንሰራ እዚህ ጋር ኤክስ ቫሊዩ ስንት ነች? አሁን የኤክስ ቫሊዩ 3 ሶ 3 እዚህ ጋር ኤክስ ፕራይምን ለማግኘት ማለት ነው 3 ታይምስ ኮዝ 90 ማለት ስንት ነው? ኮዝ 90 እዚህ ጋር ስናይ 90 ዲግሪ ላይ ኮዝ 810 ማለት ከኮዝ 90 ጋር እኩል ነው። ምክንያቱም የ810 ሪፈረንስ አንግሉ ስንት ነው? 90 ዲግሪ ነው። ወይም ደግሞ 810 ዲግሪ ማለት ምን ማለት ነው? 2 ሲባዛ 360 ዲግሪ ሲደመር 90 ዲግሪ ማለት ነው። ሶ ከዘጠና ዲግሪ ጋር እኩል ነው ማለት ነው። ስለዚህ ኮዝ 90 ማለት ደግሞ ዜሮ ነው። ስለዚህ ስሪ ታይምስ ዜሮ ፕላስ ነው አደለ? የኤክስ ፕራይምን ለማግኘት ማይነስ ማለት ማይነስ ነው የምናደርገው ማይነስ ዋይ ታይምስ ዋይ ስንት ነው? ኔጌቲቭ ፎር ነው። ሶ ኔጌቲቭ ፎር ታይምስ ሳይን 3810 ወይ ደግሞ ሳይን 90 አንድ ነዋል። ስለዚህ ታይምስ 1 ሶ ኤክስ ፕራይም ምን ይመጣል ማለት ነው? እዚህ ጋር 3 ታይምስ 0 0 ነው። ሶ 0 እዚህ ጋር ማይነስ ኔጌቲቭ 4 ታይምስ 1 ኔጌቲቭ 4 ነው። ኔጌቲቭ 4 ታይምስ እዚህ ጋር ኔጌቲቭ አለ ፖዚቲቭ ይሆናል ማለት ነው። ስለዚህ ፖዚቲቭ 4 ስለዚህ ኤክስ ፕራይም ስንት ሆነ ማለት ነው? 4 ይሆናል ማለት ነው 4 ዋይ ፕራይምን ለማግኘት ደግሞ እዚህ ጋር ኤክስ ሳይን ቴታ ሳይን ቴታ ፕላስ ዋይ ኮስ ቴታ ነው ያለው። እዚህ ጋር አሁን የኤክስ ቫሊዩ ስንት ነው? 3 ነው። ስለዚህ 3 ታይምስ ሳይን 810 ማለት ሳይን 90 ጋር እኩል ስለሆነ ሳይን 90 ማለት ደግሞ 1 ነው። ስለዚህ 1 ፕላስ ዋይ ታይምስ ኮዝ ነው። እዚህ ጋር ዋይ ስንት ነው? ኔጌቲቭ 4 ነው። ሶ ኔጌቲቭ 4 ታይምስ ኮዝ 90 ማለት 0 ነው ብለናል። ሶ 0 እዚህ ጋር 3 ታይምስ 1 3 ነው። እዚህ ጋር 0 ታይምስ ኤኒ ነምበር 0 ስለሆነ ፕላስ 0 ነው ማለት ነው። ስለዚህ ዋይ ፕራይም ስንት መጣ ማለት ነው? ዋይ ፕራይም ኢዝ ኢኳል ቱ 3 ይመጣል ማለት ነው። ስለዚህ ሮቴት ይሄንን ፖይንት በ810 ዲግሪ ሮቴት ስናደርገው ስንት ነው የሚመጣው ማለት ነው? 4 ኤንድ 3 ነው ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደሚቀጥለው ስናልፍ እዚህ ላይ በተመሳሳይ ሁኔታ ተሰርቷል ማየት ትችላላችሁ። የመጨረሻ ላይ የሰራ ነው ይሄ ነው ማለት ነው። ስለዚህ ይሄ ሮቴት ሲሆን ሮቴት ወይን ስሪ እንደ ኔጌቲቭ ፎር ሮቴትድ ዊዝ 810 ዲግሪ ኢዝ ኢኳል ቱ ፎር እንደ ስሪ ብላችሁ ማስቀመጥ ትችላላችሁ ማለት ነው። ወደ ኤክሰርሳይዝ ነው የምንሄደው። ኤክሰርሳይዝ
6 point 10 አንደኛ ጥያቄ find the image of the following point under a rotation by indicated angle above the origin ይሄም above the origin ነው ስለዚህ ይሄንንም በተመሳሳይ ለካውን ኤግዛምፕል እንደሰራን ነው የምንሰራው ፎርሙላችን ያው x prime ለማግኘት ምን ብለናል x cos theta x cos theta minus y sin theta ይሄ ፎርሙላችን ነው ማለት ነው ይሄ የxን prime ወይ ደግሞ እቺኛው ፖይንት ሮቴስቶን ምን ትሆናል የሚለውን ለማወቅ ነው yን ለማግኘት ደግሞ ምንድን ነው ያለው x sin theta sin theta መጀመሪያ ትሆናል ማለት ነው sin theta plus ነው የሚለው የምናደርገው y cos theta ማለት ነው y cos theta እዚህ ጋር የx ቫልዩ ስንት ነው 2 ቴታ 30 ኮስ 30 ስንት ነው ኮስ 30 ሩት 3 ኦቨር 2 ነው ከዚህ በፊት የሚታወቅ ነው ማይነስ y ስንት ነው እዚህ ጋር 4 ነው 4 ሲባዛ sin ቴታ ስንት ነው sin 30 ማለት ነው ቴታ 30 ስለሆነ sin 30 1 ኦቨር 2 ነው ስለዚህ ታይምስ 1 ኦቨር 2 ይሆናል ኮማ እዚህ ጋር ደግሞ የy prime ለማግኘት x ስንት ነው እዚህ ጋር 2 2 ሲባዛ sin 30 1 over 2 ነው plus y ስንት ነው እዚህ ጋር 4 ነው 4 times cos 30 ደግሞ root 3 over 2 ማለት ነው root 3 over 2 ይሄ ሲምፕሊፋይ ስለሚሆን ሲምፕሊፋይ እናርገው ይሄ 2 በ2 እዚህ ጋር ይጠፋል ስለዚህ root 3 ይቀራ ማለት ነው root 3 minus እዚህ ጋር 4ን በ2 ስናካፍለው ስንት ነው የሚሆን 2 ነው ስለዚህ x prime ይሄን ይመጣል ማለት ነው y prime ደግሞ ይሄ እዚህ ጋር 2 በ2 ይጠፋል እዚህ ጋር ምን ይቀራል 1 ነው የሚቀረው 1 plus እዚህ ጋር 4ን ለ2 ስናቀለው 2 ይሆናል ስለዚህ 1 plus root 3 2 root 3 ይሆናል ማለት ነው ስለዚህ ስንት ነው ይሄ ስለዚህ ይሄ እቺ ፖይንት ማለት ነው 2 and 4 በ30 ዲግሪ ሮቴት ሲሆኑ 2 and 4 ሮቴት ሲሆኑ ስንት ይመጣል ማለት ነው √3 minus 2, 1 plus 2 √3 ይሆናል ማለት ነው ስለዚህ በ30 ዲግሪ ሮቴት ስናደርገው 2 እና 4ን ይሄን እናገኛለን ብለን መናገር እንችላለን ወደ ቢ ላይ ወደ ተሰጠን ስናልፍ ቢ ላይ ተሰጠንም በተመሳሳይ ሁኔታ ነው የምንሰራው ያው ፎርሙላችን የሁሉም አንድ አይነት ነው እዚህ ጋር ምንድነው ያለው x prime ለማግኘት ያው x cos theta x cos theta minus y sin theta ይሄ x value ለማግኘት ነው የy value ደግሞ ሮቴት ከሆነ በኋላ ለማግኘት x sin theta plus y cos theta ይሄ ይሆናል ስለዚህ b ላይ የተሰጠን አሁን ሰንሰራ ምን ይሆናል ማለት ነው እዚህ ጋር x prime ለማግኘት ምን እናደርጋለን ማለት ነው እዚህ ጋር x 4 ነው cos theta ደግሞ pi over 2 pi over 2 ማለት 90 ዲግሪ ማለት ነው ወደ ዲግሪ ስንቀይረው ስለዚህ 4 times cos 90 ዲግሪ ማለት ስንት ነው 0 ነው ስለዚህ times 0 ማለት ነው እዚህ ጋር minus negative 5 sin 90 ማለት ደግሞ 1 ነው ስለዚህ times 1 ይሄ x prime ለማግኘት ነው y prime ለማግኘት ደግሞ ፎርሙላችን ይሄ ነው x sin theta plus y cos theta ነው ስለዚህ እዚህ ጋር የx ቫልዩ 4 ነው 4 sin theta ማለት ደግሞ sin 90 ማለት ነው ወይ ደግሞ pi over 2 sin pi over 2 ማለት 1 ነው አይደል ስለዚህ 1 times 4 times 1 ይሆናል ማለት ነው plus እዚህ ጋር y ስንት ነው negative 5 ነው negative 5 times cos 90 ማለት 0 ነው ብለናል so 0 ስለዚህ እዚህ ጋር 4 times 0 0 ነው እዚህ ጋር ኔጌቲቭ ታይምስ ኔጌቲቭ
ፋይቭ ታይምስ ዋን። ዋን ታይምስ ኔጌቲቭ ዋን ኔጌቲቭ ፋይቭ ነው። ኔጌቲቭ ፋይቭ ታይምስ ዋን ማለት ነው። ኔጌቲቭ ፋይቭ ታይምስ ዋን ኔጌቲቭ ፋይቭ ነው። ኔጌቲቭ ታይምስ ቺ ኔጌቲቭ ፖዘቲቭ ይሆናል። ስለዚህ ዜሮ ፕላስ ፋይቭ ፋይቭ ነው ማለት ነው። ስለዚህ ፋይቭ ኤንድ ይሄኛውም አራት ይሆናል። አራት ሲባዛ እንደ አራት ነው። እንደገና እዚህ ጋር ኤኒ ነምበር መልቲፕላይድ ባይ ዜሮ ዜሮ ነው። ስለዚህ ፕላስ ዜሮ ማለት ነው። እዚህ ጋር ስንት መጣ ማለት ነው? ፋይቭ ኤንድ ፎር ይመጣል ማለት ነው። ስለዚህ ዌን ዊ ሮቴት ዌን ዊ ሮቴት ፎር ኤንድ ኔጌቲቭ ፋይቭ ባይ 90 ዲግሪ ኦር ፓይ ኦቨር ባይ ፓይ ኦቨር ቱ ፎር ኤንድ ኔጌቲቭ ፋይቭ ሮቴት ስናደርገው ስንት ይሆናል ማለት ነው? አምስትና አራት ማለት ነው። አምስትና አራት ብለን በዚህ መልኩ መስራት እንችላለን ማለት ነው። ይህም በዚህ መልኩ መስራት እንችላለን። ሲ ላይ የተሰጠንን ምን ሲ ላይ የተሰጠንም ሮቴት የምናደርገው በፓይ ኦቨር ቱን ያው 90 ዲግሪ ማለት ነው። ፎርሙላችን አሁን እንዳሉ ስለዚህ ይሄኛውንም በፓይ ኦቨር ቱ ነው የምንሰራው በ90 ዲግሪ ማለት ነው። ያው እዚህ ጋር የኤክስ ፕራይምን ለማግኘት ይህን የምንጠቀሙ ብለናል። ስለዚህ እዚህ ጋር የኤክስ ቫሉ 5 ነዋል። ስለዚህ 5 ኮዝ ፓይ ኦቨር ቱ ማለት 90 ዲግሪ ነው ብለናል። ኮዝ 90 ዜሮ ነው። ስለዚህ ዜሮ ማይነስ ዋይ ማለት ደግሞ እዚህ ጋር ኔጌቲቭ 6 ነው። ሶ ኔጌቲቭ 6 ሳይን 90 ማለት ደግሞ ዋን ነው። ሶ ዋን እዚህ ጋር 5 ታይምስ 0 0 ነው። እዚህ ጋር ደግሞ ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ ይሆናል። ሶ ፖዝ ፕላስ 6 ታይምስ 1 6 ነው። ስለዚህ ኤክስ ፕራይም ስንት ሆነ ማለት ነው? 6 ሆነ ማለት ነው። ዋይ ፕራይም ደግሞ እዚህ ጋር የኤክስ ቫሊዩ ስንት ነው? ሲን እየሰራ ነው። ስለዚህ የኤክስ ቫሊዩ 5 ነው። ሳይን 90 ነው አለ ቴታችን፣ ወይ ደግሞ ፓይ ኦቨር 2 ስንት ነው? 1 ነው። ሶ ታይምስ 1 ፕላስ እዚህ ጋር የዋይ ቫሊዩ ኔጌቲቭ 6 ነው። ሶ ኔጌቲቭ 6 ታይምስ ኮዝ 90 ማለት ደግሞ 0 ነው። ሶ እዚህ ጋር 0 ታይምስ ኤኒ ነምበር 0 ስለሆነ 5 ታይምስ 1 5 5 ፕላስ 0 0 5 ማለት ነው። ስለዚህ ይሄ ሮቴት ከሆነ በኋላ ስንት ይሆናል ማለት ነው? 6 ኤንድ 5 ይሆናል ማለት ነው። ይሄ ማለት ዌን 5 ኤንድ ኔጌቲቭ 6 ሮቴትድ ባይ ፓይ ኦቨር 2 ዊ ጌት 6 ኤንድ 5 ማለት ነው። ስለዚህ 90 ዲግሪ ላይ ስናዞር በቀላሉ እንዴት አድርገን በ90 ዲግሪ ከሆነ ምን አድርገን መያዝ እንችላለን ማለት ነው? ኤክስ ኤንድ ዋይ ሮቴት ሲሆን በ90 ዲግሪ ከሆነ ሮቴት የምናደርገው ኔጌቲቭ ዋይ ኤንድ ኤክስ ነው ብለን መውሰድ እንችላለን ማለት ነው። በ90 ዲግሪ ከሆነ እዚህ ጋርም ኮስ ቴታ ሳይን ቴታ የሚለውን ሳንጠቀም እንደዚህ እንደሆነ ማወቅ እንችላለን፣ በ90 ዲግሪ ከሆነ ማለት ነው። ይህንን ባጭሩ ለመያዝ የምትፈልጉ ልጆች በ90 ዲግሪ ሮቴት የምናደርግ ከሆነ ኤክስ ኤንድ ዋይ ይህን ፖይንት ሮቴት የምናደርግ ከሆነ የምናገኘው ኔጌቲቭ ዋይ ዋይን እዚህ ኤክስ ቦታ፣ ኤክስ ደግሞ እንደነበረች ዋይ ቦታ ትገባለች ማለት ነው። ስለዚህ ሮቴሽን ፓይ ኦቨር ቱ ፋይቭ እንደ ኔጌቲቭ ሲክስ ሮቴት ሲሆን ስንት መጣ ማለት ነው? ይህም በ90 ዲግሪ ሮቴት ስናደርገው ሲክስ እንደ ፋይቭ ብለን መናገር እንችላለን። በዚህ መልኩ መስራት ትችላላችሁ። ሲን ወደ ዲሌይ ስናልፍ ዲሌይ የተሰጠንን በተመሳሳይ ሁኔታ ነው የምንሰራው። እዚህ ጋር የኤክስ ቫሊዩ ስንት ነው? ዲሌይ 2 ነው። ሳይን ይሄ ኔጌቲቭ ከሆነ ሮቴት ስናደርግ በክሎክዋይስ ነው ሮቴት የምናደርገው ማለት ነው። ስለዚህ በዚህ በኩል ነው። ስለዚህ 45 ኔጌቲቭ 45 ዲግሪ ስንተኛው ኳድራንት ላይ ይውላል ማለት ነው? ሁለት አራተኛው ኳድራንት ላይ ነው የሚለው። አራተኛው ኳድራንት ላይ ደግሞ ሳይ ኮዝ ብቻ ነው ፖዘቲቭ፣ ሌሎቹ ኔጌቲቭ ናቸው። ስለዚህ እዚህ ጋር ኮዝ 45 ስንት ይሆናል ማለት ነው? ሩት ቱ ኦቨር ቱ ነው የሚሆነው። ከዚህ በፊት እንደምታውቁት ማይነስ
የዋይ ደግሞ እዚህ ጋር የዋይ ቫልዩ ስንት ነው? 1 ነው። 1 ታይምስ ሳይን 45 ማለት ሳይን እዚህ ጋር ኔጌቲቭ ነው የሚሆነው። ሳይን ኔጌቲቭ ስለሆነ ስንት ይሆናል ማለት ነው? ኔጌቲቭ ሩት 3 ሩት 2 ኦቨር 2 ነው የሚሆነው ማለት ነው። ምክንያቱም ኔጌቲቭ ለምን አደረግን? እዚህ ጋር ሳይን ማለት ነው አራተኛው ኳድራንት ላይ ኔጌቲቭ ስለሆነ እዚህ ጋር 2 በቱ ይጠፋል። ምን ቀረን? ሩት 2 ማይነስ እዚህ ጋር ይሄ ፖ ፕላስ ይሆናል ኔጌቲቭ ስለሆነ እዚህ ጋር። ስለዚህ ሩት 2 ኦቨር 2 ይሆናል ማለት ነው። ይሄንን ስንደምረው ስንት ይመጣል? 3 ሩት 2 ኦቨር 2 ይመጣል ማለት ነው። ስለዚህ ኤክስ ፕራይም ስንት መጣ ማለት ነው? 3 ሩት 2 ኦቨር 2 ይመጣል ማለት ነው። ዋይ ስንት ይመጣል? እዚህ ጋር ኤክስ ቫልዩ 2 ነው። 2 ሲባዛ ሳይን 45 ማለት ኔጌቲቭ ስንት አለ? ስለዚህ ምን ይሆናል ማለት 2 ታይምስ ሳይን 45 ኔጌቲቭ ስንት ይመጣላል? ኔጌቲቭ ሩቱ ኦቨርቱ ብለናል አልቀደም፣ ሩቱ ኦቨርቱ ምክንያቱም አራተኛው ኳድራንት ላይ ስለሆነ ኔጌቲቭ 45 ዲግሪ ሲደመር የዋይ ቫልዩ ደግሞ እዚህ ጋር 1 ነው። 1 ታይምስ ኮዝ 45 ማለት ሩቱ ኦቨርቱ ነው። ሩቱ ኦቨርቱ እዚህ ጋር 2 በቱ ይጠፋል። ምን ቀረን? ኔጌቲቭ ራዲካል 2 ፕላስ እዚህ ጋር 1 ታይምስ ኤኒ ነምበር ኢትሰልፍ ነው። ስለዚህ ሩቱ ኦቨር 2 ይሆናል ማለት ነው። ይሄ መደመር መችል ከሆነ እንደምረው ስንደምረው ስንት ይሆናል? ኔጌቲቭ ሩቱ ኦቨር 2 ነው የሚሆነው ማለት ነው። ስለዚህ የዋይ ፕራይም ደግሞ ይሄን ይመጣል ማለት ነው። ስለዚህ ዌን ዊ ሮቴት 2 ኤንድ 1 ባይ 45 ባይ ኔጌቲቭ 45 ዲግሪ ኢት ዊል ቢ 3 ሩት 2 ኦቨር 2 ኮማ ሩት 2 ኦቨር 2 ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። እዚህ ጋር እቺ ኔጌቲቭ ነች። ኔጌቲቭ ብለን ነው እዚህ ጋር የምናስቀምጠው ኔጌቲቭ ስለሆነ ያለው ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ ሁለተኛው ጥያቄ ስንሄድ ሁለተኛ ጥያቄ ዴተርማይን ዘ ኢሜጅ ኦፍ ዘ ፎሎዊንግ ፖይንት አፍተር ሮቴሽን ኦፍ ዘ ኢንዲኬትድ አንግል አቦት ዘ ኦሪጅን ነው የሚለን። ይህም ኦሪጅን ላይ ነው። በኔጌቲቭ 60 ዲግሪ ነው ሮቴት አድርጎ የተባለው ኔጌቲቭ 2 እና 4ን ማለት ነው። ይህንንም ፎርሙላችን ይሄ ነው ቅድም እንዳልነው። ስለዚህ እዚህ ጋር የኤክስ ቫሉ ኔጌቲቭ 2 ነው። ሶ ኔጌቲቭ 2 ታይምስ ይሄኛው ኔጌቲቭ ከሆነ በክሎክዋይስ ዳይሬክሽን ነው። ስለዚህ 60 ዲግሪ እዚህ ጋር ነው ያለው ማለት ነው። ኔጌቲቭ 60 ዲግሪ ሶ አራተኛው ኳድራንት ላይ ኮዝ ፖዘቲቭ ነው። ስለዚህ ኮዝ 60 ማለት ደግሞ ከዚህ በፊት እንደምናውቀው ዋን ኦቨር ቱ ነው። ዋን ኦቨር ቱ ማይነስ የኤክስ ቫሊዩ ደግሞ እዚህ ጋር አራት ነው። ስለዚህ አራት ሳይን 60 ማለት ኔጌቲቭ 60 ማለት አራተኛው ኳድራንት ላይ ኔጌቲቭ ነው ኮዝ። ሶ ኔጌቲቭ ሳይን 60 ስንት ነው? ሩት 3 ኦቨር 2 ነው። ሩት 3 ኦቨር 2 ነው ማለት ነው። ሶ እዚህ ጋር ይሄ 2 በቱ ይጠፋል። እዚህ ጋር ምን ይቀረናል? ኔጌቲቭ 1 ነው የሚቀረን። ኔጌቲቭ 1 ይቀረናል። ኔጌቲቭ 1 እዚህ ጋር ፕላስ ይሆናል። እቺ ፖዚቲቭ ይሆናል። ኔጌቲቭ ታይምስ ኔጌቲቭ። ሶ ፕላስ እዚህ ጋር ለሁለት ለሁለት አራትን ስናቃልለው 2 ሩት 3 እናገኛለን ማለት ነው። ስለዚህ የኤክስን አገኘን። የዋይን ደግሞ እዚህ ጋር ይሄም ኤክስ ቫሊዩ ስንት ነው? ኤ ላይ ኔጌቲቭ 2 ነው። ሶ ኔጌቲቭ 2 ታይምስ ሳይን ኔጌቲቭ 60 ኔጌቲቭ ስንት ነው አለ? ኔጌቲቭ ሩት 3 ኦቨር 2 ነው። ኦቨር 2 ነው። ፕላስ የዋይ ቫሊዩ እዚህ ጋር አራት ነው። አራት ሲባዛ ኮዝ 60 ማለት ደግሞ ዋን ኦቨር 2 ነው። ስለዚህ ስንት ይመጣል? እዚህ ጋር ሁለት በሁለት ይጠፋል። ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ሩት 3 ይሆናል። ፖዚቲቭ ሩት 3 ፕላስ እዚህ ጋር አራትን ለሁለት ስናካፍለው ሁለት ይመጣል። ስለዚህ ዌን ዊ ሮቴት ዌን ዊ ሮቴት ቱ ኔጌቲቭ ቱ ኢንደ ፎር አቦት ዘ ኦሪጂን
with 60 degree we will get x and rotation ስንት ነው ያገኘነው? Negative 1 negative 1 plus 2 root 3 comma root 3 plus 2 ነው ያገኘነው ማለት ነው። ስለዚህ ለኤ መልሳችን ይሄ ይሆናል ማለት ነው። በዚህ መልኩ መመለስ ይችላልላችሁ። ተመሳሳይ ነው ካንደኛ ጥያቄ ጋር ቢ ላይ የተሰጠንን በተመሳሳይ ሁኔታ ነው የሚሰራው። እዚህ ጋር የx ቫልዩ 5 ነው አይደለ? ስለዚህ 5 cos ይሄኛው ደግሞ በመቶ በኔጌቲቭ 180 ዲግሪ ነው። ኔጌቲቭ 180 ዲግሪ ጋር እንደሚገኝ እኔ እዚህ ድረስ 90 ነው። ሌላ 90 እዚህ ጋር መስን ጀምር እዚህ ጋር ነው የምናገኘው። እዚህ ጋር cos 180 cos negative 180 degree ስንት ነው የሚሆነው? negative 1 ነው. so 5 times negative 1 minus እዚህ ጋር sin 180 0 ነው. ስለዚህ 0 times any number 0 ነው. so 0 ይሆናል ማለት ነው. 5 times negative 1 ስንት ይሆናል ማለት ነው? 5 times negative 1 negative 5 ነው. so negative 5 minus 0 ያው 0 ነው የሚሆነው negative 5 ነው የሚሆነው ማለት ነው። ይሄኛውንም ስንሰራ የዚህ ጋር የx ቫልዩ 5 ነው. so 5 times sin 180 ማለት 0 ነው. ስለዚህ 0 times any number 0 ስለሆነ 0 plus የy ቫልዩ እዚህ ጋር ደግሞ negative 6 ነው. so negative 6 negative 6 times cos cos 180 ስንት ነው? negative 1 ነው ብለና so negative 1 ስለዚህ ስንት ሆነ ማለት ነው? y prime 0 እዚህ ጋር negative times negative positive ነው 6 ይሆናል ማለት ነው። ስለዚህ ስንት ይሆናል ማለት ነው? እዚህ ጋር negative 5 and 6 ይሆናል ማለት ነው። ስለዚህ when we rotate that 5 and negative 6 by negative 180 degree ስንት አገኘን ማለት ነው? when we rotate በ180 ዲግሪ ነው rotate የምናደርገው። ስንትና ስንትን? 5 እና negative 6 ን rotate ስናደርግ ስንት አገኘን ማለት ነው? 5 and 5 and negative 5 and 6 አገኘን ማለት ነው። ስለዚህ በኔጌቲቭ 180 ዲግሪ የሆነን ፖይንት አቦት ዘ ኦሪጂን ሮቴት እናደርግ ከሆነ ይሄ መልሳችን ይሄ ነው ለቢ። ነገር ግን ጀነራል የሆነ ማለት ይሄን ሳይን ኮሳይን ያበዛን ከምንሄድ በቀላሉ በኔጌቲቭ 180 ዲግሪ ሮቴት እናደርግ ከሆነ አንድ ነገር ምንድን ወይ ደግሞ ለዚህ ሪፈረንስ የሆኑትን ጠቅላላ ማለት ነው ሮቴት እናደርግ። ለምሳሌ x and y ቢሰጠን ይሄ በ180 ዲግሪ ሮቴት እናደርግ ከሆነ በኔጌቲቭ 180 ዲግሪ በኔጌቲቭ 180 ዲግሪ ሮቴት እናደርግ ከሆነ ምንድነው የምናገኘው ማለት ነው? እዚህ ጋር እንደምንም ኔጌቲቭ x እና y ነው የምናገኘው ማለት ነው። ስለዚህ ሮቴት እናደርግ በኔጌቲቭ 180 ዲግሪ ኔጌቲቭ x እንደ y የ90 ዲግሪን ቀድማ አይተናል። የ90 ዲግሪ ምንድነው ያለው? x and y ከተሰጠን ይሄንን በ90 ዲግሪ ሮቴት አድርጉ ከተባለን ምን ብለናል? ኔጌቲቭ y and x ነው ያለው ማለት ነው ሮቴሽን። ልክ እንደዚሁ የ180ም እንደዚሁ ነው ማለት ነው። አሁን ደግሞ c ላይ የተሰጠንን ስንሰራ ልክ እንደዚሁ ይሄንን የx-ን እዚህ ጋር ፎርሙላችን የሆነው 2 እዚህ ጋር አለች cos ይሄ negative 3 pi over 2 ማለት negative 270 ዲግሪ ማለት ነው። ይሄንን ስና የጋ ነው የሚለው negative ስለሆነ በክሎኳይስ ዳይሬክሽን ነው የምንሄደው። እዚ 90 ዲግሪ ጋራ ሪፈረንስ አንግል ነው ማለት ነው። ስለዚህ የ90 ዲግሪን ስንሰራ ከነበረው ጋር አንድ አይነት ነው የሚመጣ። ማምጣት ያለበት በ90 ዲግሪን ስንሰራ እንደነበር ነው። የ90 ዲግሪ ስንሰራ እንዴት ነው የሚመጣው? x and y ከተሰጠን ይሄንን በ90 ዲግሪ ከሆነ ሮቴት እናደርገው በ90 ዲግሪ ሮቴት ስናደርግ ምን ይመጣል ነው ያለው? ኔጌቲቭ y እና x ማለት ነው። በዚህ መሰረት የx ቫልዩ የy ቫልዩ እዚህ ጋር ኔጌቲቭ ነው ፖዚቲቭ ይሆናል 2 and የx ቫልዩ 2 and 2 ነው የሚሆነው። በዚህ እንስራ ቼክ እናደርገው እዚህ ጋር cos
ይሄ እዚህ ጋር ነው የሚመጣው ብለናል። 270 እዚህ ድረስ 90 180 270 እዚህ ጋር ይመጣል። ስለዚህ ኮስ 270 ማለት ዜሮ ነው። ስለዚህ ታይምስ ዜሮ ማይነስ የዋይ ቫሉ እዚህ ጋር ስንት ነው? ኔጌቲቭ ቱ ነው የተሰጠን። ሶ ኔጌቲቭ ቱ ታይምስ ሳይን 90 ማለት ደግሞ ስንት ነው? ዋን ነው ታይምስ ዋን። ሶ እዚህ ጋር ዜሮ ታይምስ ይህን ነበር ዜሮ ነው። ዜሮ ፕላስ እዚህ ጋር ኔጌቲቭ ኔጌቲቭ ፕላስ ይሆናል። ቱ ታይምስ ዋን ቱ ይሆናል ማለት ነው። እዚህ ጋርም የዋይን ቫሉ ደግሞ ስንሰራ ኤክስ ቫሉ እዚህ ጋር ሁለት ነው አለ። ቱ ታይምስ ሳይን ቴታ ሳይን 90 ማለት ነው። ይሄ ኔጌቲቭ ስሪ ፓይ ኦቨር ቱ ማለት ከዘጠና ዲግሪ ጋር ሪፈረንስ አንግል ነው፣ ወይ ደግሞ ከፓይ ኦቨር ቱ ጋር ሪፈረንስ አንግል ነው። ስለዚህ ሳይን 90 ደግሞ ዋን ነው። እዚህ ጋር ኮዝ 90 ስለሆነ የምንለው ኮዝ ወይ ደግሞ ኔጌቲቭ ስሪ ፓይ ኦቨር ቱ ዜሮ ነው። ዜሮ ታይምስ ኤኒቲንግ ዜሮ ነው። ሶ ፕላስ ዜሮ ነው ማለት ነው እዚህ ጋር። ስለዚህ ምን ይሆናል ማለት ነው? ቱ ሆነ እዚህ ጋር ዜሮ ፕላስ ቱ ቱ ሆነ። ስለዚህ ዌን ዊ ሮቴት ስሪ ፓይ ኦቨር ቱ ቱ ኤንድ ኔጌቲቭ ቱ ከተሰጠን ይሄ ሮቴት ሲሆን ስንት ነው የሚሆኑ ማለት ነው? ቱ ኤንድ ቱ ማለት ነው። ስለዚህ ተመሳሳይ መልስ ያገኛል። በአጭሩም እንደዚህ መስራት እንደምትችሉ ለማሳየት ያህል ነው። የመጨረሻው ዲ ነው። ዲ ኔጌቲቭ 540 ዲግሪ ነው የሚለው። ይሄ ኔጌቲቭ 540 ዲግሪ የጋ ነው የሚለው። አንድ ዙር እንዲህ ስንመጣ 360 ነው። 360 ላይ ሌላ 180 ስንደምርበት ስንት ነው የሚሆነው? እንደምር 360 ሲደመር 180 እናደርግ። ይሄ ዜሮ እዚህ ጋር ኔጌቲቭ ነው። በኔጌቲቭ ስለሆነ የተሰጠን እንደዚህ ነው። ምንዞር በዚህኛው ሳይድ ነው። እንደ ቅድሞ ወደዚህ አንቲ ክሎክዋይስ አንዞርም ማለት ነው። 6 ሲደመር 8 14 ነው። አንድ አለ ኔጌቲቭ እዚህ ጋር 3 ታይምስ ኔጌቲቭ 3 ታይምስ ኔጌቲቭ 3 ፕላስ ኔጌቲቭ 1 ኔጌቲቭ 4 ፕላስ ኔጌቲቭ 1 አገን ኔጌቲቭ 5 ማለት ነው። ስለዚህ ይሄ ከ180 ጋር ሪፈረንስ አንግል ነው ማለት ነው። ከ180 ከሆነ ደግሞ ምንድን ነው እናደርጋለን ያለው? ለምሳሌ የተሰጠን ኤክስ እና ዋይን ሮቴት አድርጎ ከሆነ በ180 ዲግሪ ከሆነ ምንድን ነው የሚሰጠን ያለው? ኔጌቲቭ ኤክስ እንደ ዋይን ያለው። በስለዚህ በዚህ መሰረት ይሄ ምን ይሆናል ማለት ነው? ኔጌቲቭ ስሪ እንደ ፎር ቼክ እናደርገው። ኔጌቲቭ ስሪ እንደ ኔጌቲቭ ፎር ነው መምጣት ያለበት ማለት ነው። ቼክ እናድርገው ይህንን። እዚህ ጋር የኤክስ ቫሊዩ ስንት ነው? ሶስት ነዋል። ስሪ ታይምስ ኮዝ 180 ኔጌቲቭ ዋን ነው። ሶ ኔጌቲቭ ዋን ማይነስ እዚህ ጋር ሳይን ኔጌቲቭ 540 ማለት ከሳይን 180 ከኔጌቲቭ 180 ጋር እኩል ዜሮ ነው ማለት ነው። ስለዚህ ዜሮ ታይምስ ኤኒቲንግ ዜሮ ነው። ሶ ማይነስ ዜሮ ይሆናል ማለት ነው። እዚህ ጋም ዋይ ፕራይም እዚህ ጋር የኤክስ ቫሉ ስንት ነው? ሶስት ነው። ሳይን ኔጌቲቭ 540 ዲግሪ ማለት ከሳይን ኔጌቲቭ 180 ዲግሪ ጋር እኩል ነው፣ ዜሮ ነው ማለት ነው። ሶ ታይምስ ዜሮ ፕላስ እዚህ ጋር የዋይ ቫሉ ስንት ነው? አራት ነው። አራት ታይምስ ኮዝ ኔጌቲቭ 540 ማለት ኔጌቲቭ ዋን ነው ብለናል። ኔጌቲቭ ዋን እዚህ ጋር ስሪ ታይምስ ኔጌቲቭ ዋን ኔጌቲቭ ስሪ ነው። ስለዚህ ኤክስ ፕራይም ኔጌቲቭ ስሪ ያገኘ ማለት ነው። እዚህ ጋስ ይሄ እዚህ ጋር ታይምስ ዜሮ ነች። እቺ ዜሮ ፕላስ ፎር ታይምስ ኔጌቲቭ ዋን ኔጌቲቭ ፎር ነው። ስለዚህ ዋይ ፕራይም ስንት መጣ ማለት ነው? ኔጌቲቭ ፎር ይመጣል ማለት ነው። ስለዚህ መልሳችን ስንት ይሆናል ማለት ነው? ኔጌቲቭ ስሪ እንደ ኔጌቲቭ ፎር ይሆናል ማለት ነው። ስለዚህ ዌን ዊ ሮቴት ስሪ እንደ ፎር ባይ ኔጌቲቭ 540 ዲግሪ ዊ ዊል ጌት ኔጌቲቭ ስሪ እንደ ፎር ብለን መመለስ እንችላለን። ለዚህ ሁለተኛ ጥያቄ ነው። ሁሉንም ጥያቄ ሰርተን ጨርሰናል። ኔክስት ታይም በዚሁ ሮቴሽን እናያለን። ሮቴሽን ወይ ዘ ሴንተር ኦፍ ሮቴሽን ኢዝ አቦት ዘ ኦሪጅን። ይሄ ከዚህ ጋራ ከአሁኑ ጋር ኦልሞስት ተመሳሳይ ነው። አሁን ያሳየኋችሁን በአጭሩ እንዴት ትሰራላችሁ የሚለውን ነው የምናይበት ፓርት ነው ማለት ነው። በዘጠና ዲግሪ ሲሆን እንዴት እንሰራለን፣ በኔጌቲቭ 180 ዲግሪ ሲሆን
እንዴት እንሰራለን የሚለውን ሳይንኮ ሳይንስ አንጠቀም፣ እሱን ነው የምናየው ማለት ነው። ኔክስት ታይም ጥያቄ ወይም ማስተያየት ካላችሁ ግን ኮሜንት ላይ ጻፉልኝ። መልካም ጊዜ።